ሰላም ሰላም ጓደኞች፣ እንዴት ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ አብዲ ነኝ። ያው ባለፈው እንግዲህ ያየነው ነገር አለ። አብዲ ነኝ። የማታውቁኝ ካላችሁ መጀመሪያ ማስተዋወቅ ካለብኝ አብዱ ኑር ሁሴን እባላለሁ። ሰመራ ዩኒቨርሲቲ አፕሊኬሽን ዲቨሎፕመንት ሲስኮ ወይም አይሲቲ ላይ ሲስኮ የሚባል ዲፓርትመንት አለ። ከዛ ክፍል ውስጥም አፕሊኬሽን ዲቨሎፕመንት የሚባል የስራ ክፍል የምሰራ ኤክስፐርት ነኝ። ያው እንግዲህ ዛሬ ላሳያችሁ ያሰብኩት ባለፈው እንዳየ ነው የተለያዩ ማነው ያስገባናቸው ወይም ያሉንን ዶክመንቶች እንዴት ኤዲት እንደምናደርግ አይተናል። አሁን ደግሞ ከነዛ መካከል የምታዩት እቺ ፎንት የምትባለውን ሳይዝ አይተን ነበር ባለፈው። ፎንት ከዚህ ጀምሮ ያለውን እስከዚህ አይተናል። አሁን ደግሞ ያ ኔክስት ፓርት የምናየው እችኛዋን ፓራግራፍ የምትባለውን ፓርት እናያለን ማለት ነው። እንግዲህ ጓደኞቼም ባለፈው እንዳሳየኋችሁ ምሳሌ ለመስጠት እዚህ ኳረስቱ ራንድ ብዬ ገብቼ በቀላሉ ጽሑፍ እንዲያመጣልኝ የማደርግበት ሲስተም አለ። ይህም እዚህ ኳርስቱ ራንድ ብዬ የሚታየው ፓርት ይህ የምታዩት ፓርት እዚህ ኳርስቱ ራንድ ብዬ እዛ የፈለግኩት ለምሳሌ 10 10 ብለው 10 በ10 ማለት 10 መስመር ያለው 10 ፓራግራፍ ማለት ነው። ኢንከር ብለው ከዛ ይሄ ይመጣልኛል ጓደኞች፣ 21 ፔጅ 10 በ10 በጣም ብዙ ነው። በጣም ብዙ ዶክመንት ነው ያመጣልኝ ማለት ነው። የምታዩት 21 ፔጅ ነው። በነገራችን ላይ ይሄ የምታዩት ፓርት ቱልባር ብለን የምንጠራው ፓርት ነው። ይሄ የምታዩት የወርዱ ቱልባር ማለት የተለያዩ ስለ ዶክመንታችን የተለያዩ ኢንፎርሜሽን የሚሰጠን ነው። ለምሳሌ ይሄ የምታዩት 15 ፔጅ ኦፍ 21 አጠቃላይ 21 ፔጅ አለው ያለኝ ነው። የዶክመንቴ 21 ፔጅ አለው። ከ21ኛው ፔጅ ደግሞ 15ኛው ፔጅ ነው የተከፈተ እያለ የነገረኝ ነው። ስለዚህ ይህም ጠቅሞ እንደሆነ ምንድን ነው፣ ለምሳሌ አንድ ሰው የሆነ ዶክመንት ይዞ መጥቶ ፕሪንት አድርግልኝ ብሎ ቢሰጠን ስንት ፔጅ ነው ምናምን ብለን መጠየቅ አይጠበቅም ማለት ነው። እዚህ ጋር ፍላሽ አስገብተን ለምሳሌ ኮምፒውተራችን ላይ ይነግረናል፣ ስንከፍተው ስንት ፔጅ እንደሆነ። ይሄ ሁሉ ነው ወይም ያለውን ነገር ከዛ ከቻልን የምናደርግበት፣ ካልቻልን ደግሞ ፔጅን ራሳችን የምናይበት። ሌላው እዚህ ጋር ስንት ወርድ አለ የሚለውንም ይነግረናል። ዶክመንታችን ስንት ወርድ ይዟል። ለምሳሌ ወርድ ማለት ወይን የምትለውች ፓርት አንድ ወርድ ነች። ዩ የምትለውችም አንድ ወርድ ነች። ክሬት የምትለው አምቺ አንድ ወርድ ነች። ስለዚህ እንደዚህ አይነት አንዳንድ ወርድ ስንት ወርድ አለ እያለ ነው። 2055 ወርድ ይህ ዶክመንት አሁን ክሬት ያደረኩት ዶክመንት 2055 አለ እያለኝ ነው፣ ይዟል እያለኝ ነው ጓደኞቼ። ስለዚህ ይሄ ሁሉ ስለማያስፈልገኝ እኔ በትንሿ ላሳያችሁ። ኳስቱ ራንድ ጓደኞቼ፣ እቺ ፋንክሽን በጣም ጠቃሚ ነች። በጣም ጠቃሚ ፋንክሽን ነች ማለት ኤግዛምፕል ለመስጠት ሌላ ቦታ ፋይል ኮፒ ፔስት ከማድረግ እዚሁ ራሱ እንደዚህ አይነት ጽሁፍ እንዲያመጣ የማደርግበት ፓርት ሲስተም ነው። ስለዚህ መጠቀሙ በጣም ጥሩና እኛ ስታይል ሴቭ የምናደርግበት ሚስ ስለሆነ እንድንጠቀመው ጥሩ ላለውን። ዛሬ የምናየው ይሄ ፓራግራፋችን ነው። ፓራግራፋችን እንዴት ኤዲት እናደርጋለን የሚለውን እናያለን። ያው ባለፈው እንደነገርኳችሁ ኤዲት ለማድረግ መጀመሪያ ሴሌክት የሚባል ነገር እንዳለ፣ ሴሌክት የምናደርግበት መንገድም በሁለት አይነት መንገድ ነው። አንደኛ ኮንትሮል ኤ ተጭነን ሙሉ ካልሆነ ደግሞ ምን አደርጋለሁ ጓደኞቼ፣ እችን ብቻ መስመር ከሆነ የፈለግኩት ሌፍት ክሊክ ማውዜን ይዤ ከዛ ድራግ ማድረግ አያችሁ ጓደኞች፣ ከዛ የምፈልገው ሴሌክት እንዲሆን የምፈልገው እስከሚያልቅ ድረስ ድራግ አድርግና ከዛ ይሄን ከሆነ የምፈልገው ለቃለሁ ማለት ከዛ ሴሌክት ሆነልኝ ማለት ነው። እዚህ ማሳየት ፓራግራፍ ኤዲት ማድረግ ስለሆነ ሁሉንም ሴሌክት አድርጌ ላሳያችሁ። ከዚህ ፓራግራፍ ላይ ስንመጣ የምታዩት እነዚህ ኦፕሽኖች ይመጡልኛል። ሙሉ ኦፕሽኖች ከእነዚህ ውስጥ ለምሳሌ እች የምታዩት ነገር ቡሌት የሚባል ነገር አለ። ቡሌት እንዲሆንበት ከፈለግኩኝ
አያችሁ ጓደኞች፣ የተለያየ እዚህ ጋር በዶት እንዲሆን ራይት ራይት እንዲሆን ከፈለ፣ እዚህ ደግሞ በክሮስ እንዲሆን ከፈለ፣ በዜሮ እና የተለያዩ ፓርቶች እንዲይዙልኝ ከፈለኩ፣ ለምሳሌ በዚህ እንዲሆን ከፈለኩኝ፣ ከዚህ በኋላ የምጽፋቸው ጽሁፎች ኢንተር እያልኩ በሄድኩ ቁጥር ቡሌቷ እቺ እየተከተለች ትሄዳለች ማለት ነው። እዛ እስከፈለኩ ድረስ እንደዚህ ያደረግም ቡሌት የሚባለው ነገር አዘጋጅበት ይሆናል ማለት ነው። እቺ ቡሌት ማለት ይህን ይመስላል። ቡሌት በተለያየ መልኩ በዶት ከፈለኩ በዶት፣ በራይት ከፈለኩ በራይት እና የተለያዩ ዲፋይን ማድረገው አዲስ ቡሌቶች ካሉ ደግሞ ኒው ቡሌት ብዬ ገብቼ እዚህ በፒክቸር ከሆነ ለምሳሌ ፒክቸር አድ ማድረግ እችላለሁ። እነዚህ መጥቼ ለምሳሌ ፒክቸር ሳፖርት ስለማያደርገው ነው። ከዚህ መጥቼ ኢንክሉድ ኦፍላይን የሆኑትንም ኢንክሉድ ማድረግ አለብን። ከዛ ጎ ብዬ ኢምፖርት ብዬ ሌላ ቡሌትም ማምጣት እችላለሁ እዚህ ጋር ዩ ለምሳሌ ይሄ ኢምፖርት የሚል ፈለግ እዚህ ጋር ገብቼ ለምሳሌ ይህን ከፈለግ እንሞክረው። አያችሁ ጓደኞች፣ በዚህም ማድረግ እንችላለን። ምሳሌ ይህ መስመር የኔ ፎቶ ለፊት ሆኖ እንዲከትል ለማድረግ ከፈለኩኝ ኢምፖርት አድርጌ ከዚህ በኋላ ሌላ ጽሁፍ መጻፍ ከፈለኩ ለምሳሌ ኢንተር ስለው ይመጣል። ይሄ ፎቶ ለምሳሌ አብዲነን እንዴት ናችሁ ለምሳሌ ነው ብዬ ብጽፍ፣ አያችሁ አሁንም ሌላ ሌላ ኢንተር ብል ቡሌት የሚባለው ነገር ፒክቸር ኢንሰርት አድርገን ማየት ከፈለግን እንደዚህ ያደረግ እንሄዳለን። በቡሌት ከፈለግን ቅድም እንዳሳየኋችሁ በእንደዚህ አይነት መሄድ። አሁን ኦልሬዲ ይሄ ቡሌቴ ላይ ኢንሰርት ያደረኩት ነው። አድ አድርጌ ይሄ ቡሌት እንደ ኦፕሽን ይመጣልኛል ማለት ነው። ያያችሁ ነው ጓደኞች፣ በዚህ ከፈለግኩ በዚህ በዚህ ያደረግኩኝ ቡሌት የጀመርኩትን ፓርት ራሱ ያመጣልኛል ማለት ነው። ኦኬ፣ ሌላው ከቡሌት ሌላው ነምበሪንግ ነው። ነምበሪንግ ማለት ነምበሪንግ ማለት በቁጥር ማድረግ ለምሳሌ አንድ ሁለት ሶስት እያለ እንዲቀጥልኝ ከፈለግኩኝ አንድ ሁለት ሶስት እያለ እንዲቀጥልኝ ከፈለግኩ ይሄ ስምንተኛ መስመር ላይ መታል እያለኝ ስለሆነ ነው። አንድ ሁለት ሶስት እያለ እንዲቀጥልኝ ከፈለግኩ አያችሁ ጓደኞች፣ ይሄው ይሄው አንድ ሁለት ሶስት እያለ እንዲቀጥልኝ ከፈለግኩ ከዚህ ጋር ከርሰሯ ከአይሚን ኢንሰርሽን ፖይንቷ ከጀመር ካለችበት ጀምሮ ይጀምርልኛል። ከዛ በኋላ ኢንተር ስል ሁለት የሚለው ራሱ ይመጣልኛል ማለት ነው። እኔ አይደለም ጽፈው ባይ ዲፎልት ራሱ ጽሁፌን እየጨመርኩ በሄድኩ ሰዓት በሄድኩ ቁጥር እሱም እየጨመረ ሶስት አራት ያ ለምሳሌ ከዚህ ጋር ሌላ ሰስለው ሶስት ይመጣልኛል። አሁንም እንደገና ቪጂኤፍ ብዬ እያልኩ መቀጠል እችላለሁ ማለት ነው ጓደኞች። ለዛ ነው ይሄ ነው ይሄ ማለት ቡሌት ወርድ ላይ ገብተን የምንጠቀመው ነምበሪንግ ብለን የምንጠራው ይሄኛው ያሳየኋችሁ ፓርት ቡሌት ላይ የፈለግነው ሳይዝ የፈለግነው ኢንዲኬት የሚያደርግልን መስመሩ ኢንዲኬት የሚያደርግልን ቁጥር ፎቶ መስጠት ነው ማለት ነው። ይሄኛው ደግሞ በቁጥር እንዲሆን ከፈለግን ሌላ በቁጥር እንዲሆን ከፈለግን ደግሞ እንደዚህ አንድ ሁለት ሶስት ሌላው አንድ ሁለት በዚህ ለምሳሌ አንድ ብለን ቅንፍ አድርገን ከዛ ሁለት እያለ እንዲቀጥል ከፈለግን ከዚህ ጋር መጥተን መምረጥ እንችላለን። ወይም ሮማን ነምበር ዋን ነምበር ቱ እያለ እንዲቀጥል ከፈለግን ከዚህ ይኸው ለምሳሌ ዘሽር ፖይንት ነምበር ሮማን ነምበር ዋን አለች ኢንተር ስላት ሮማን ነምበር ቱ ኢንተር ሮማን ነምበር ስሪ ኢንተር ሮማን ነምበር ፎር እያለ ይቀጥላል ማለት ነው ጓደኞች። አያችሁ እና ነምበሪንግ ላይ እንደፈለግነው አድርገን እኛ እንደዚህ ማድረግ እንችላለን ማለት ነው ጓደኞች። አያችሁ በዚህ ከፈለግኩ እዚህ አንድ ለሶስት ከፈለኩ ለሶስት ነምበር ዶክመንት ነምበር ከፈለኩ በዚህ በዚህ ከፈለኩ እንደዚህ እንደዚህ አድርገን አጀስት የምናደርግበት ፓርት ነው ማለት ነው። ሌላው ከዚህ ቀጥሎ አሁንም
መልቲ ሌብል ሊስት ይባላል። ማለት ዋን ፖይንት ዋን ዋን ፖይንት ያለም እንዲቀጥልን ከፈለግን ከዚህ ጋር መጥተን መምረጥ እንችላለን። ለምሳሌ ዋን ዋን ፖይንት ዋን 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 ፖይንት ዋን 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 ፖይንት ዋን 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 እያሉ እንደዚህ እንዲቀጥል ከፈለግን ይህን መምረጥ እንችላለን። ኦር እንደዚህ ደግሞ አንድ ብለን ከዛ ኤ አንድ ብሎ ኤ አንድ ብሎ ቢ ያለ እንዲቀጥልን ከፈለግን ከዚህ ጋር መጥተን መምረጥ እንችላለን ማለት በቡሌት እንደዚህ ያለ እንዲሄድልን ከፈለግን ከዚህ ጋር መጥተን የፈለግነው መምረጥ እንችላለን ማለት ነው። ጓደኞች ነምበሪንግ ብለን የምንጠራው ይህን ነው፣ ቁጥር መስጠት ለዶክመንታችን። እዚህ ጋር የምታዩት ፓርት ይህ ቅድም እንዳሳየኋችሁ ለምሳሌ አንድ ርዕሴ ስለ ኮምፒውተር ማለት ማለት እንደሆነ የሚያስተምር ከሆነ አንደኛው፣ ከዛ በሱ ውስጥ ደግሞ ሳብሊትል የሚባለው ወይም ደግሞ ንዑስ ርዕስ የምንለው ከሆነ ዋን ፖይንት ዋን ብሎ እንዲቀጥል ከፈለግን እዚህ ጋር መጥተን መስጠት ነው። ዋን ፖይንት ዋን የምትለው እንደዛ እያለ እንዲቀጥልልን ማድረግ ነው። ሌላው ከዚህ ቀጥሎ ደግሞ ምንድነው እነዚህ የምታዩቸው ፓራግራፍ ዲክሪዝ እና ኢንክሪዝ ኢንደንት የምናደርግ ፓራግራፎችን ማለት ነው። ለምሳሌ ይህ እንደምታዩት ሚኒ ፓራግራፍ መልሼ ላሳያችሁ ጓደኞች፣ ፍሮም ዘ ስክራች እንየው እና ይህ ፓራግራፊ ነው ብዬ ላሳየኔ ፓራግራፍ ነው። ስለዚህ ኢንደንቱን እንዴት ነው ኢንክሪዝ እና ዲክሪዝ? ይሄ የምታዩት ነገር እዚህ ጋር አለ። ይሄ ለምሳሌ ኢንደንቱን ዲንክሪዝ ዲክሪዝ ኢንደንት ሌብ ፓራግራፋችን እንዴት ክሊክ ባደርገው ኢንደንቱ እያነሰ ይመጣል ማለት ነው። ዲክሪዝ ይህ ደግሞ ኢንክሪዝ። አያችሁ ኢንደንቱ ከዚህ ኢንደንት ማለት ፔፐራችን ላይ ገባ ብሎ የሚጀምርበት ሳይዝ ማለት ነው። አሁን ይሄኛው ኢንክሪዝ ባደረኩ ሰዓት የወረቀቱ የምንጀምርበት ፓራግራፋችን የሚጀምርበት ፓርት ከፔፐሩ ገባ ማለት አለበት ብለን ካሰብን እችኛዋን ገባ አድርጎ እንዲጀምርልን ማድረግ እንችላለን ማለት። ፕሪንት ልናደርግ ስንል የምናመጣው ኬዝ ነው። ይሄኛው ኢንክሪዝ እና ዲክሪዝ ኢንደንት ያልኳችሁ ይሄን ነው። ሌላዎች የምታዩት ፓርት ደግሞ ምን ፓራግራፍ ስፔስ እንትባላለች፣ ላይን ስፔስ። ለምሳሌ ይሄ የምታዩት ፓርት ይሄኛው አንድ መስመር አለ። ኦን ዘ ታብ ኢንሰርት ታብ ዘ ጋለሪ የሚለው አንድ መስመር ነው፣ ላይን ነው። ኔክስት ደግሞ ኢንክሉድ ብሎ የሚጀምር ላይን አለ። በዚህ እና በዚችኛው በሁለቱ መስመር ያለው ስፔስ በሁለቱ መስመር መሀል ያለው ስፔስ ምን መሆን አለበት? ፍሮም ሂር ያ ዲተርማይን የሚያደርግ እንትን ነው። አያችሁ አሁን 1.5 ነው። 1.0 ባደርገው እየጠበበ ይሄዳል ማለት ነው። አያችሁ ጓደኞች፣ ይሄ እንዲሰፋ ከፈለግኩ አሁን በጣም ደግሞ እዚህ ጋር ባደርገው እዚህ ጋር ያለው እስከዚህ ያለው ፓርት እንደዚህ ሰፊ እንዲሆን ከፈለግኩ የማሰፋበት ፓርት ነው ማለት ነው። ይሄ ፓራግራፍ ላይን ስፔስ ፓርት ነው። እንደዚህ ቢሆን ይመረጣል። እኔ በምፈልገው ፓርት እዚህ አድርጌ ማስቀመጥ እችላለሁ ማለት ነው። ሌላው እቺ የምታዩት ፓርት ምንድነች? ሼዲንግ ነው። ሼዲንግ ማለት ፔፐር ጽሁፋችን የተቀመጠበት ፓርት ሼድ እንዲሆን ከፈለግ፣ ለምሳሌ በዚህ እንደዚህ አድርጌ ማስቀመጥ ከፈለግ፣ እዚህ አድርጌ ማስቀመጥ ከፈለግ፣ እንደዚህ አድርጌ ማስቀመጥ ከፈለግኩኝ ከለር ራሴ የመረጥኩትን ከዚህ ጋር እንደዚህ ሳስመርጠው ጓደኞች ራሱ ይመርጥልኛል ማለት ነው። ለምሳሌ ይህን ባደርገው ሼድ የሆነው ፓርት አያችሁ፣ ይህን ፓርት ሼድ ሆኗል ማለት ነው። በቢጫ ሼድ ሆኗል። ከዛ መጥቼ እዚህ ጋር ላይ እንደገና ክሊክ አድርጌ ያን ለማጥፋት ደግሞ ምን እለዋለሁ? ኖ ከለር። አያችሁ ጓደኞች፣ ሼድ የምንላት ፓርት እቺ ነች። ሼድ ብለን የምንጠራት ፓርት እቺ ነች ማለት ነው። ሌላ እቺ ቦርደር። ቦርደር ማለት ይሄ ጽሁፍ ፓርት እንዴት መስመር ደንበር እንዴት ይኖረው፣ ለምሳሌ ቦቶም ቦርደር እና ቶፕ ቦርደር፣ ሌፍት ቦርደር፣ ራይት ቦርደር፣ ኦል ቦርደር ብለው ምንድን ነው በአራት ማዕዘኑ ይሄው። አሁን ይሄኛው መስመር እንዲህ ጽሁፌ ሙሉ ጽሁፌ በአራት ማዕዘን ውስጥ ወይም በሬክታንግል ውስጥ ገብቷል ማለት አያችሁ ባለች ኦል ቦርደር። ስለዚህ
ያ እንደው ካልፈለግኩ ደግሞ ምንድነው እስቲ ጋር አሁን መጣና ድጋሚ ኖ ቦርደር የሚል ፈልጌ ስለው ቦርደሩ ይጠፋል ማለት ነው። በራይት በኩል ብቻ እንዲሆን ከፈለግኩ ሌፍት ከሆን ሌፍት፣ ራይት ከሆን ራይት፣ ቦቶም ከሆን ቶፕ ከሆን በላይ ብቻ ከሆን እንፈልገው በላይኛው መስመር ብቻ እንዲኖር እንደዚህ ማለት ይችላለሁ። ለምሳሌ አብዛኛውን ጊዜ እንደዚህ አድርገን ከዚህ ደብዳቤ ከሆነ ምንጽፎ መስመር አድርገን ተቀባይ ምናምን አድራሻ እዚህ ጋር ምንጽፍበት ከሆነ እንደዚህ አድርገን እንጽፋለን። ሌላው ሌፍት በሌፍት ሳይዝ ከሆነ የምፈልገው ሌፍት በግራ በኩል ማድረግ ይችላለሁ። ራይት ቦርደር እንዲኖር ከፈለግኩ ራይት፣ ሁሉንም አሁን ስላደረግኩት ኦል ቦርደር እንዲሆንልኝ ማለት ነው። ስለዚህ ኖ ቦርደር ስለው ይጠፋል ማለት ነው። ኖ ቦርደር ስለው ወይም ኢንሳይድ ቦርደር ካልኩት በቦርደር ውስጥ እንዲሆን ከፈለግኩኝ እዚህ ጋር መጥቼ እንደዚህ ማድረግ ይችላል። ኢንሳይድ ቦርደር አያችሁ፣ እቺ ቦተም ቦርደር፣ ቶፕ ቦርደር ሳይሆን እንደዚህ መሆን ይችላል ማለት ነው። ስለዚህ ሌላው እቺ የምታዩት ሶርት ብለን የምንጠራት ነው። ለምሳሌ ፓራግራፉ ሶርት የሚሆንበት መንገድ በምን መንገድ ይቀመጥ? ለምሳሌ ሄደር ሮው ይሁን ኖ ሄደር ሮው ይሁን ወይም ደግሞ እዚህ ጋር ፓራግራፋችን ታይፕ በቴክስት ይሁን አሴንዲንግ ዲሴንዲንግ። ለምሳሌ ዲሴንዲንግ ከላይ ወደታች ከሆነ እንዲፈልገው ከላይ ወደታች፣ ከኤስ እስከ ዜድ ከሆነ ከኤስ ለምሳሌ ይሄ ባይ ዲፎልት ከኤስ እስከ ዜድ ነው። ኤ ብሎ ጀምሮ እዛ እስከ ዜድ ድረስ ኦርደር እንዲሆን ሶርት እንዲሆን እንዲቀመጥ የሚነግረን ፓርት ነው። ከዛ ይፈልግ አድርጌ ኦኬ ላለው ማለት ነው። ሌላው እችኛዋ ፓርት ምን ትባላለች? ሸው ሃይድ ሃይድ የሆነውን የምታሳየን ለምሳሌ እዚህ ጋር የምታዩት ቦዝ ብሎ ስፔስ ዘ ብሎ ስፔስ ቲም ብሎ ስፔስ አለ። ስፔስ መኖሩን ለምሳሌ እንዴት ነው የምናውቀው? ባይ እንደዚህ ስናየው ነው። ግን እችኛዋን ከነካን ማለት እችኛዋ እችን አክቲቭ ስናደርጋት ትታያቸዋለች። በየስፔሱ መሀል ዶት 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 ታደርጋለች፣ ስፔስ መኖሩን የምትነግረንባት እዚህ ጋር ስፔስ ተጠቅመሃል፣ ስፔስ ተጠቅመሃል፣ ስፔስ ተጠቅመሃል እያለች ዶት ዶት የምትነግረኝ። አሁን እኛዋን ዲአክቲቭ ባደርጋት ባጠፋት ይጠፋል፣ ሁሉም ማለት ነው። ይጠፋና ምን ይሆናል? ዶት ዶት የሚለው ነገር ይጠፋና ታብ እዚህ ጋር የነበረው ሙሉ ስፔስ ስጠቀም የነበረው ዶቱ ይጠፋል ማለት ነው። ዶቱ ይጠፋል። ስለዚህ እነዚህ ፓራግራፍ የምንላቸው ፓራግራፋችን በዚህ መልኩ ኢዲት ማድረግ እንችላለን። በነገራችን ላይ አሁን ያለንበት ሆም ታብ ነው። ሆም ታብ ላይ ነው ይሄን እያየን ያለ ነው። ገና ኢንሰርት ታብ እንገባለን። ኢንሰርት ታብ ስንገባ የተለያዩ ፒክቸሮች እንዴት ኢንሰርት እንደምናደርግ የሚነግረን ቻፕተር ይኖራል። ስለዚህ አሁን ሆም ታብም ገና ያልጨረስነው፣ የሚቀጥለው ቪዲዮ ስለ ስታይል የምንማር ይሆናል። ማለት ስታይል ከዚህ ጀምሮ እስከዚህ ያሉት ስታይል ተብሎ የሚጠሩት ፓርቶች ናቸው። ጓደኞቼ ዛሬ ያየነው ፓራግራፍ የምትለውን ፓርት ከሞላ ጎደል ትንሽ ለማየት ሞክረናል። እንግዲህ ጓደኞቼ በዛሬው ትምህርቴ የተመቻችሁ ነገር ካለ ላይክ በማድረግ ወይም ያልተመቻችሁንና እንዲስተካከል የምትፈልጉት ነገር ካለ ደግሞ ኮሜንት ላይ ዩቲዩብ ላይ ገብታችሁ አዲስ የሆናችሁ ለቻናሌ ይሄ ነው እኔ አብዱ ብላችሁ ኖር ሁሴን ብላችሁ ብትገቡ ታገኙኛላችሁ። እቺ ስሞል ነች። አብዱ ኑር ሁሴን ብላችሁ ዩቱብ ላይ ግቡ። እኔ የምለቀው ቱቶሪያል ታገኛላችሁ ማለት ነው ጓደኞች። ይሄ መስታል ዩቱብ፣ ይሄ ማለት የኔ ዩቱብ ቻናል የምታገኝበት ፓርት ነው። ላይክ አድርጉ፣ ከዛ የደወል ምልክቷን ተጫኑ። ሳብስክራይብ ካደረጋችሁና የደወል ምልክቷን ከተጫናችሁ እኔ የምለቀው ሙሉ ቪዲዮ ተከታታይ የሆነ ቪዲዮ አያመልጣችሁም ማለት ነው። ስለዚህ ይሄን ይመስላል። ሌላ ተጨማሪ ጥያቄ ካላችሁ በኮምፒውተር ዙሪያ እንዲሁም ሌላ በቴክኖሎጂ ዙሪያም በኢንተርኔት አጠቃቀም እንደዚሁም የተለያዩ ኢሜይል፣ ጂሜል እንዴት እንከፍታለን እንዴት ነው የሚለውም ጥያቄ ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ ጓደኞች። የዛሬ ትምህርት ይሄን ይመስላል። አመሰግናለሁ። ቴንክ ዩ ቨሪ ማች። ባይ ባይ።